في بلاني دكتور نمرة جبايو بانكي بيو لساتي غورسا أولانا دينجدي مايكرو أبو ملس منالة في كوميشني هو جيغم تا إثيوبيا تي دايركتر ريسرنا بتا جم تيجا يرقالم إن يو يادد هي سنيرو بانكي بيا لساتي غورسا أولانا دينجدي مايكرو أبو ملس منالة والتجي مريشاتي في عدا وليني أكتوف قال إن سجرين ياجتشون مال جتشو أكتاي هيكو ساينسي دينجدي الدنيا نتين دور فمتو هرمات تطاف هو بچي سنيرو كمياوي أنصار لمنجلس يهال ينورو دنت غري يميمتاو بواغان رت በዋጋን ረት ነው የዋጋን ረት ማለት ደግሞ ወይ ገመው ጉማት ንብሱፍ ቃለን ሲጅረኛ ካንፉ ኦልከን ሰጋቲቲኒም ኦልከን ሰጋቲዮ ካን ቃለን ሲጅረኛ ጀቹናሞ የሮዳ ጋሪ ሮቲ ጋቲ ደበሉዳን ደንዴቲ ቢተቹ ሜሻሌ ቡራ ኩታ ዋሳደ ደብሲ ሳዴሙ ጀቹዳም ኦቦ መለሳ ምናለን ረኮ ቃለን ሲጅረኛ ቢያቲፍ ሰበብኒ ኢጆን ወልስሙድ አቡ ፈዲፍ ዲሲ ራፕሳ ኦሚሻሌ ፊ ሀንቅና ቢታ ብልቺሲ በጀታ አከሱማስ ሃሎታ እድላ አዱኛቲን ቃለን ሲጅረኛ ሙደቹስ ኢፕሰኒሩ አንደኛው በፍላጎትና በአቅርቦት እድገቶች መካከል በሁለቱ መካከል ያለ አለመጣጣም ተኮፋን ፈዲፊ ዲሲ ግዱቲ ጉድን ጅሩ ወልሲሙድ አቡዳም ከሱማዩ አሪቲ ደበሊ ፈዲ ቀቡ ዲሲዮ ሚሻጫላ ኦላና ተኡጀቹዳም ፈከኛፍ ሜሻሊንገቲ ኒሳኒ ሰርካ ገባ ዱኛ ረቲበውፍ ኑትፉዳቹ ቆፋ ዋንቴፍ ከናፍ ደበሊንገቲ ገመከናን ዱፋጅራቹዳም ኩታብየ ኬኛ ተኮ ከሰት ኦሚሽ ተኮ ኦሚሸሜ ኩታብይ ጂሁን ደወሊንገ ሁታናን ገመተኮን ኦሚሽ አካፉታ ገመካኒ ነሞ ደበሊ ገቲ ቀቀብሲ ሳጀቹናም ከሱማ ናንዋ ማጋሎታቲም ኮሚሽኒዮ ጂገምታ ኢትዮጵያ ቲ ዳይሬክተር ሪሰርና ቢታገምትቻ አደይርጋለም ነየው ረኮቃ ለኢንሳ ገቲ ኦሚሻለ ህርሶፍ ኤርነ ሰርና ወልቲ ደሚንሳ ገባ ኢትዮጵያ ፎየሱን ፈለተው ዱበተኒሩ ምግብነክ የሆኑ የዋጋን ረት መንስኤ የሆኑ ዋና ዋና ጉዳዮች ላይ መስራት አድርገን ስናወራ በግብይት ከአርሶ አደሩ ወይም ከደሞ ከአምራቹ እስከመጨረሻ ተጠቃሚው ድረስ ሰፊ የሆኑ የግብይት ሰንሰለቶች ያሉበት ሰበቦተ ቃለኢን ሰገቲ ኦሚሻለ ኛታ ተአንረት ይወዱበኑ ስርነ ደልደላ ከሰቲ ቆናምቡላ ዮካን ኦሚሻ ራካ ሃንገቢተታ ኢሰዱማ ብረገሁቲ ወሊት ደሚን ሰጋባ ዴራቱ ጅራ አዴምሰ ከነከሰቲ አሞ ቆደ ፍደቶኒ ደልደላ ሴራ ቀበሰ ተአኒፊ ሴራን አለተ አንጅሩ ከሱማዩ ኦሚሻሌ ቢየ ከሳ ረቲ ወሊት ደሚን ሲጋባ ጅሩ ባየ ዴራታው ይሳራ ከንከ ኦሚሻስተይ ከምቢተቱ ከንሚዱ መሌ ከንፈየዱ ሚቲ አዴምሲኩን ስራው ቀባ ኦሚሻሌ ቢየ ከሰቲ ኦሚሸማን ማለቀ ጉዳዳ ነብዮታ አላቲ ገልቾን መደረኮ ቃለይን ሰጅረኛቲ ከንጀደን ሚኒስተር ዴታን ሚኒስትር ምሶማፊ ፕላኒ ዶክተር ነመራ ገበዮን ኦሚሻፊ ኦሚሽቱማ ቆና ቢያ ከሰት ደቻድ አንደበለኒ ኦሚሹን ባየ በርባች ሳደ ጀደኒሩ ኢትዮጵያውን ስንዴ ማምረትን በተመለከተ የፈጠርነውን ፍላጎት ለማሟላት እንኳን ያንን የማምረት አቅም ግብርና ላይ አልፈጠርንም ኦሚሻ ቀመዲዮ ይላል ሁምነ ፈዲ ሃንገ ኡምነ ሰነቲ ኦሚሻፊ ኦሚሽቱማ ፈዲ ሰነመዳሉ ሁምነ ኦሚሹ ኡሙ እንደንደኝ ወጎተን ደርበንዱ በትዴብኔ ዮይላል ኦሚሻ ቀመዲ ዲበንታሪ ደሚሻን አላገልችና አማስ ዲባወን ረኮሌብ ያለ ሳደ በለተ ዲባወን ላቲን ሃሚ ኦሚሽ አላገልችኑ አዴምሱ መገቲን ሳደ በላዴሙን ባጀተ ሞቱማፊ ሸረፈ ቢያላይ ረት ኢባኒኒውም ባየውላናዳ ሞቱማን ቃለ ኢንሰጅሪኛ ተዝገበ ይሱፍ ተርካምፊ ወን አዳዳ ፍደቹን ድርቀ መዳስ ጀደሜራ